ግን መመዛግ ነው ከነተ ጋር መዞር እንዴት ዳኩ የምን ጥቁም ነገር ማረግበት ሰዓት ሰዓት የለሽም እኮ ሃይ ጋይስ ተመልሻለሁ ወዴት ነው ተመለሽው ያ ሰላም ዳፋቹ ወዴት ናችሁ ምን ልበለው ታዲያ ሄሎ ሄሎ እንዴት ናችሁ ብርሻለኛል ታዲያ አይ አንቺ ሄሎ ያሰምራል ምን ብዬ ወይ ሄሎ ልበል ሄሎ እሺ አንተ ሄሎ ትላለህ ሄሎ እንዴት ናችሁ ነብይ ነኝ ነብይ ምንድን ነው አንተ ታደርክ እንዴ ድጋሚ ሄሎ እንዴት ናችሁ ነቢል ነኝ በሌላ ቪዲዮ ተመልሼ መጥቻለሁ አቤልና ኢክራምም ከኔ ጋር አሉ የዛሬ ቪዲዮ ምን ይሆናል መሰላችሁ ሊነጋ ነው የሚባል ገጽ አለና ቲክቶክ ላይ አንድ ቻሌንጅ አዘጋጅቶ ነበር ሊነጋ ቻሌንጅ የሚባል በዛ ቻሌንጅ አቅራቢ ሆኜ የሰራሁት እኔ ነበርኩና አንደኛ የወጣው 30 ሺ ብር ሁለተኛ የወጣው 20 ሺ ብር ሶስተኛ የወጣው 10 ሺ ብር የሚሸለሙበት ውድድር ተዘጋጅቷል ውድድሩ ላይ ለመሳተፍ የሚያስፈልጉ መስፈርቶች አንድ ሊነጋ ነው የሚለውን ገጽ ሄዳችሁ ፎሎ ማድረግ ሁለት መጨረሻ ላይ ፖስት ያደረገውን ቪዲዮ ዱዌት አድርጋችሁ በራሳችሁ መንገድ መግለጽ ሶስት ካፕሽን ላይ አትሊነጋ ነው ታግ ማድረግ አራት ሃሽታግ ሊነጋ ቻሌንጅ መጠቀም አሸናፊዎች የሚወሰኑትና የሚመረጡት እነዚህ መስፈርቶች አሟልተው ባገኙት እይታ ደረጃ ነው ስለዚህ ብዙ እይታ ያለው አንደኛ ከዛ ይከተላል ማለት ነው ተሸላሚዎች ሶስት ናቸው ነገር ግን የውድድሩን አላማ በደንብ አርገው አሳክቷል በተግባር አሳይቷል የተባሉት ሌሎች አራት ከውድድሩ ያው ከሶስት ቶፕ 3 ውስጥ የሌሉ ነገር ግን የውድድሩን አላማ በጥሩ ተግባር አሳይቷል የተባሉትም እንደ ቦነስ ሊነጋ ነው ይሸልማል ስለዚህ ዛሬ እያንዳንዱ ጋር እየዞርን የሚሰጣቸውን ሽልማት አብረን እንሸልማለን ማለት ነው ዝግጁ ናችሁ yes ምን ነው አክሮፈሻል አክሮፈሻ ለምን ምን ተበስላልኩት አሁን ምን ተፈጠረው ነገር እህቴን አጫውትኩት ምላሽው እና ምን ይጠበስ እስታና የተፈጠረው ነገር እንደተለመደው ለእህቴ አጫውትኩ የሷን ምላሽ እና ምን ይጠበስ ይችል ሌላ ነገር አጣቀም እኔ ጋር 100 ሺህ ብር አለ ያ around the roundabout yeah you go right መስይ እቺም ድንቄ እንግሊዘኛ እሱ ቆይ ጠይቀ ሌላ ነገር ነው መስከረ ኮሃላ ያለችው ስልኳን ስጠይታለ ደምብሩት መንግስታት ነው ወይኔ እህቴ አልፎልሽ ነበር አንተ ምትወራው ነው ነገር እዚህ አጥሩ አጥሩ መስከረ ዙሪያ ጥምጥማት ይልኮ ነው ሄዶ ራውንድ አባውት ነው እኔ እዚህ አይዞሽ እኔ ቻንሶች አመጥቻለሁ ያመልጠኝ ማገኝሽ ነበር እነዚህ ሰዎች ምን አስነክተሻቸው ነው ኢክራም ኢክራም አሬ ለምን ፓስወርድ እና ዩዘር ኔም አልሰጥሽም እና አስተዳድሩ ይገልጽ አንዷ ምን ብላ እንዳስፈራራሽ ታውቂያለሽ ሰብስክራይብ ያደረኩ ኢክራምን አይቼ ነው እና አሳን ማታ መጣ አሬ የራሴን ቻናል በቅርብ ጠብቁ ስለምን ሆነ ማላቀም ታውቃለህ አረ የኔ ምን ሊውጠኝ ነው ችግር የለው አንተ ኒ ለእንግዳት ሆናለ አንተ ላይ እሷን ካላቀረብካት ወዲያው ነው ሰብስክራይበሬን ማነሳው አለች በሰፊ ይመጣል አሁን የተሸኘውን ስለሆንኩ ነው መጀመሪያ አይደለም ታየሁት እንትኑ በቅርቡ ትመጫለሻ ትመለሻለሽ እመለሳለሁ ጠብቁኝ አድናቆቼ አመሰግናለሁ በጣት አይቆጠሩ እንኳን ለቄች ነው ቻሌንጅ ምን መልእክት አለሽ ሀሳቡ ጥሩ ነበረ ግን ከዚህ ሀሳቦቹ ማን እኔ ነበርኩ ዋናዋ እንዴት ነው ጠበስ ብዬ አስተዋወቅኩት እና ምን ይጠበስ እና ምን ይጠበስ እና ይገባኛል ነው የምትይው ኦፍኮርስ ምን ይጠበስ ስላልሽ ሊነጋ ነው ቪዲዮውን አይቶ ማለት ምን እንደኔ ታውቃለህ እቺ ልጅ ለምን ነው ጭቅና ጥብስ ማትጋብዛት አይ ዱለት ጥብስ እራሱ እኮ ኢንቨስትመንት ያስፈልጋል በቃ አለሽ ዱለት ጥብስ አለሽ የዚህ ቻሌንጅ ዋናው አላማ ይው እንትን ይሄ ቪው ላይክ ምናምን ሳይሆን መልካምነት ማስተላለፍ ነው አይደል እንዴ አቤላም ተወዳዳሪ ነበር በጣም ደስ የሚል ቻሌንጅ ነበር በጣም ደግ የሆኑ ሰዎች የታዩበት ነበር አንዳንዶቹ እንዲሁም ማገኘውን ሽልማት በጠቅላላ ለተቸገሩት አሳልፈው ይሰጣሉ የሚሉ በጣም መልካም ሰዎች ነበሩ እስቲ አሁን ሁሉንም በየተራ እናገኛቸዋለን አቤላ ዝግጁ ነን ያቺ ኮርታለች እሺ ይሄን ተማምኝሉታ እሺ ባደር አሁን እንግዲያው ሜክሲኮ ነው ያለነው አንደኛዋን ሜክሲኮ ነው የቀጠርናት እየመጣች ነው ዋቢ ሸበሌ ጋር እየጠበቅናት ነው እስቲ ትንሽ ደቂቃ ስጡኝ ብላለች እሷ ያደረገችው ምንድነው ቻሌንጁን ከመወዳደር ውጪ ማለት ነው አከባቢዋ ላይ ያሉትን አራጋውን ሰብሰብ አድርጋ ተለያዩ አልባሳት ስትሰጥ ነበርና ይሄ ደግሞ የቻሌንጁ አላማ ነው መልካምነትን ማስፋፋት ደግ ስራ ለመስራት እና እሷ በቪው ያው ከውድድሩ ቶፕ 3 ውስጥ የለችም ነገር ግን ባደረገችው መልካም ስራ ትሸለማለች ማለት ነው ምን ነው ይሻ ምን ይያይች አሌ ዋጋር ሰጣለ እና ምን ይጠበስ እና ምን ይጠበስ TWA ምንድነው TWA ኮ ነው ታቋለች ካንተ TWA ሲነበብ TWA
TWI TWI TWU TWO YES ምንድን ነው? YES yes. EYES. Ice. Bala. Smart. And then you mean it? Aya alle tlalle. Ciao. Mini aregal. Mini aregal. Lela mish. Tu malkafetam inji. Kram layet miyadergat liyu tesatu allat. Gitam tichilallech. Bala. Olet. Ara bqaachin ma say. ወደ ስንኝ ሆነች? ምንድን ነው? ዳና ይሁን? ስንኝ አይደለም ስንኝ። ይሄ ረዲት? ሄይ እንዴት ነው? ግቡ አረ አራ ሶስት ለማይቻል አንቺ ግቢና የሆነ ንግግር ካለሽ መልእክት። እና በቃ ለቪን ቻው ቼክ። አረ እንጨርስና እንሸኝሽ። እና ድሮንስ ምግሪ ለይደለም? ሬዲ እንዴት ነው ሁሉም ሰላም ያው ቪዲዮ አይደብርሽማ ምንድነው ወንድምሽ ፈርተሽ ነው አጥቶሽ ምራጭ ላይ አስፈራደኛ ቪዲዮ ሰሪዎች አይደለም እዚህ ሊነጋ ነው ቻሌንጅ ማለት ነው እንትኑ ላይ መስፈርቱን ሁሉም አሟልተሻል ግን ከአንድ እስከ 3 በቪው አለ ነበር በቪው የለሽበትም ግን ሊነጋ ነው ምናለኝ ያደረግሽው መልካም ተግባር እንትኑን ያበረታታል አላማውን ያበረታታልና ሸልማት ይልመድብሽ እንዴ ደግነኝ ነው ስለዚህ ግን የምር ሬዲ ምን እንዳረጋች ታቃላችሁ ይሄ ለራሴ ነው አይዞሽ ምን እንዳረጋች ታቃላችሁ ወላችሁ እዚህ ጋር ወንድማ በጣም ግድንግድ ወንድማን ይዛ መጣች ፈርታ ፈርታኝ ማለት ነው ጭራ ጭራሽ ጭራሽ በጣም ደበድዩ ኮሮና ስላለ ነው ያልተገባ ማለት ስላለ ኮሮና ስላለ ሆነን ያልተገባ ነው በቃ ለሰርግም እንደምትጠሪኝ እንዳይወት ሆነ ማለት ነው በጣም እንደዚህ እንትን ምንድነው መልካም ስራዎች ላይ ተሰራ ያለሽ ነው ስለዚህ ከ10 ሺህ ብር ምንም አይደርስም አንተ እና ረዲ በጣም ነው የምናመሰግነው መልካም ቀን እኔም በጣም አባት እናመሰግናለን ቴንኪው እሺ ናይ ኢንጂኒድ ኢክራም አራ ኒድ እስቲ አንድ did it ikram na dagishallen ndodishallen adagishish ya beliya ለምን ማትጮቹ ተጫዋች አይደለሽ ነው አሁን ደግሞ ሁለተኛ ተሸላሚውን ማለትም ቻሌንጁ ላይ ሁለተኛ የወጣውን ሰው ለመሸለም እየሄድን ነው ሁለተኛ ደረጃ ላይ የወጣው መስፈርቱን አሟልቶ ባስ ጂም ይባል ልጅ ነው ባስ ያው ውጭ ሀገር ስላለ ያሸነፍኩትን ሽልማት ለወንድሜ ይሰጡልኝ ያለው ያው ወንድ ሙዚቃ ታንቺ ሳካባቢ መስራ ቤት ነው ያለው እዚሁ አካባቢ ነው የሚሰራው አላገልኩም እኔ ኩኔ ባስ ጂም ወንድ ለቱ ስጡልኝ ብሎ የባስ አሁን የባስ ጂ ወንድም ትክክለኛ ወንድም እነዚህ አስመሳይ ወንድሞች ዜሮ ምንም ሳይኖሩ የነበረው ወንድሙ ጋር ነው ምን ሄደው እናንተ ከስኬት በኋላ ነው የመጣችሁት ታዲያ በዚህ ስለዚህ ለወንድሙ ለመስጠት እየሄድን ነው እዚ አካባቢ ነው ግሎሪቲ የትም እንዳትሄጂ እሺ ቆይ ማስክ ወዴትም እንዳትሄጂ አልሄድም ነግሬሻለሁ አባረርከኝ ሁሌ ምን ላድርግ እሱ ሁለተኛ ስለወጣ አሁን ሽብራለሁ ማለት ነው አንቺ አስተላልፋለሁ ደርሶኛል እኔ ታዲዮስ ባላለሁ ወንድሙ ነኝ የባስ ላይ ቆየነብሽ እንዴ እየጨፈርሽ ነው ጭራሽ መስኮት ክፈቻው መስኮት አጨፋት ባከዘዳች ይሄ ስራ አስፈልጋ አይደለም ከዚህ እነዚህ ሁለት አዝጎች ጋር ተዋጭ ነው እና ለተጀብ ነው ለአድናቂዎቼ እና ለወዳጆቼ በጣም አመሰግናለሁ በሚቀጥለው ዩቲዩብ ቻናል እስከምንገናኝ ድረስ ሃሎ ባይ አና በህበ ከቲር ያ በናት አለማህበክ ነው ያሳን ያለን ወደ ስቴዲየም ይድልኝ ይሄን ነገር ማስተርጉም አለብን ስቴዲየም ዛ ትርጉም ቤት አለ እንዴ አላከረጣጠፈችሁ እና ምን ታረጋለህ አለማህበክ ዘምቻለሁ ጠበብ አትጥራት ለምን
ግን መዛግ ነው ከእናንተ ጋር መዞር እንዴት ዛቁ ይየምርት ቁም ነገር ማረግበት ሰዓት ሰዓት የለሽ እኮ የምር ግን ሰውሽ ምን እንደሚታቀልሽ ታላቀ ነው የምትመስለው ማን እኔ አረ ካሜራው ነው አንግል አንግል ይባላል አንግል አረ አርቀው እናንተ እሺ ወፍሬ እኮ ነው ሷስ አረ ይሄ ውስጥ ልካት ንቃለ ወይኔ ሞተር ለካስ ልካስ መስለኝ እና ታናሹ ነኝ ነው እንትዩ እንዴ ሰማች እንዴ ሰምታለች አልወጣው አይ ኢክራም እንወድሻለን አድናቂዎችሽ ነን አባው እንወድሻለን አድናቂዎችሽ ነን አስፈርሟ ታዋቂ ነች ልሸኝ ብለስ ከመጣ ድረስ ደና መኪና ይዛት መጣም እንዴ እይ የትኛው ክፍለ ዘመን መዝጊያ ነው ይኩ መንደራት ሳይሆን ያለን አመስግን እንደ ቀርስ ሙዚየም ውስጥ ነበር መቀመጥ የነበረበት እሺ ይሮረልኝ እንዳትል ያርጂ በታክሲ ይቀርበልኝ አሁን ምናገኘው ደሞ ሶስተኛ የወጣችሁና ወደ 93000 ቪው ያገኘችሁን ሀበሻዊትን ነው ሊነጋ ነው በጣም ነው ማመሰግነው ሽልማቴ እንደቀብያለሁ ያው ላስተላልፎ ምፈልገው መልስ አንጠየቅ ይመስታት ልማድ ብናዳብር አሪፍ ነው ላለው ወጣቶችም ደግሞ ይሄንን ብናደርግ ግዴታ የምንሰጣው ብር መጣን ወይንም የምንሰጣው ቃ መጣን ምናምን አይደለም በዛ ሳይሆን ያው ከልባችን ተነሳስተን እናደርገው ነገር መንግስቱም ተቀባይነት ስላለው እሱን አድርጉላለሁ አመሰግናለሁ ፊቴ ያው ቪዲዮዎችም ላይ አይታችኋል ፊቴ ስለማይታይ ነው ያው አመሰግናለሁ ያው ፊቷን እንድታይ አትፈልግም ቪዲዮቿ ላይም ብዙ ጊዜ ፊቷን አታስገባም ንስዕሎች ምናምን ነው የምትስለው አሁን ቀጥታ ወደ 4 ኪሎ ሰፈር ሳይሆን 4 ኪሎ ኢንተርቴይንመንት የሚባለው በረከት እሱ ከአንድ እስከ 3 የለበትም ግን ሐሳቡን ባሪፍ መልኩ ስለገለጸና ቦነስ ይገባዋል ስለተባለ ወደ 4 ኪሎ ኢንተርቴይንመንት እንሄዳለን እንዴት ነው እንዴት ነው ከነማስኪ ፋብ ጋንሰር ጻዳል ገብቷል ገብቷል ቢነስ ዋራት መኪና ውስጥ ነን አሜን ራዘር ሪኒ ቢዞ ዲነጋ ነው የሚባለው ገጽ 4 ኪሎን ሸልምልኝ ይገባዋል አሜን ግን ቀላ እንዴ ፈብላል ትየረ እንደ ቆዳጫ ቆላር ግን ይመጣል እቃው ሰድስታ ተነክቻለሁ እዚ ቪዲዮ ላይ የሚታየኝ ብርሃናቸውን ያጡ አባት ብቻ አይደሉም አንድ አይኗን ያካፈለች ሚስተነች መጥታዬ በትውልድ መምጣትና መሄድ ውስጥ እህቶቻችን ሚስቶቻችን እናቶቻችን አይኖቻቸውን ያካፈሉ ነጋችንን ሲያሳዩን ይኖሩት እኔ ማምነው ምንድነው በቀሽም ወንዶች አለማወቅ በአደባባይ ቀና ብላ ምትሄድ ሴት መፍጠር ሲያቀተን እናንተ አይኖቻችን ስለሆናችሁ ብቻ ነጋችን ይደበዝዛል የሀገሬ ሴቶች ባህላችንን ትብይታችንን ችግራችንን እስካሁን ድረስ ተሸክማችሁ ስለጎበጣችሁ ከናንተ ሸክም መቀበል የሚችል ሜንታሊቲ ላይ እስክንደርስ ድረስ ቢያንስ ቴንክ ዩ እንላችሁ እናመሰግናለን ቴንክ ዩ ተሸልመናል እናም ቴንክ ዩ በጣም ከሰባቱ ተወዳዳሪዎች አራቱን አግኝተን መሸለም ይችላል ሁለቱ ግን ሜሴጅ አላኩልኝም ያው ሌላ ቀን ወይ በባንክ ልከላችኋለሁ ካልሆነ ደግሞ በአካል ማግኘት የሚችሉ ከሆነ አግኝቼ እሰጣችኋለሁ አንደኛ የወጣውና የ30 ሺህ ብር ተሸላሚ የሆነው እስቲ ከበሩ አስቀምጥልኝ አቤላ ነው አንደኛ የወጣውና የቲክቶክ ቻሌንጁ ላይ በእንትን ነው ዱዌት አድርጋችሁ ከዛ ታጋርጋችሁ ከዛ ደግሞ ሜንሽን አድርጋችሁ በመታገኙት እይታ ብዛት ነው የተባለው ያው ከፍተኛ እይታ ያገኘው 118100 እይታ አግኝቶ አንደኛ የወጣው አቤል ነው ያው እኔ አቅራቢ እንደመሆነ የመጠን ሰው ይጠረጥራል በርግጥ ጓደኛሞች ግን ምንም ማረጋ አይቻለም ቲክቶክ በቪው ነው የሚያስቀምጠው አስቀምጦታል ሶስተኛ የወጣችሁ 93000 ቪው ነው ያላት ሁለተኛ የወጣው 103000 ነው አቤላ ደግሞ 118000 ቪው አግኝቶ አንደኛ ወጥቷል ያ በጣም ነው ማመሰግነው ሊነጋ ነው ኤብር ከኔ በላይ የተቸገሩ ስላሉ በጣም ያስፈልጋቸዋል ብዬ ማስተባቸው ሰዎች ስላሉ ውድድሩም ላይ ቪዲዮ ላይ ታችሁ ከሆነ ካሸነፍኩ ሙሉን ብር አስረክባለሁ ብዬ ቃል ስለገባው በቃሌ መሰረት ይሄን ብር አስረክባለሁ ጋብርት ደረጃቸውን ካፍሏል ደራቸውን ባረክ አሜን
ትራፊክ መጥቶ አቤላን ቀጥቶታል ግን አቤላ በዚህ ፈገግታ ሴቶችን ብቻ አይደለም እስቲ ትራፊክ እንዴት ነው አሁን ቆይ እንዴት እና እናገር እውነት አዎ አቤላ ትራፊክ ማይን ቦታ ቆሞ ቀጥቶት ነውና ሊለምን ሄዷል እስቲ ይሄ ፈገግታ እናንተ ላይ ብቻ ነው ወይ የሚሰራው የሚለው አሁን ነው ምን ምን ተባልክ ካፍለራ መጣው ተባለ አንተ ይሄ ፈገግታ አልሰራም ትራፊክ ላይ ጂክ ብትሆን ይሰራል ጂክ ማለት እኮ እስካሁን ስጣፍክሽ ነበር አንቺ አንቺ ካልሆነ አልቀጣም አልኳት አለች አልኳት ሞተች በሳቅ ለዛ ነው ቅጣት ደብደብ ሸጠች ሞተች በሳቅ ተላላ ደፋር አው ከከፈት ከከፈልክ መቶ ብር ነው አይ ሁሉ ቆይ ፈጠር ነበር አንተ ህግ ብታከብር ነው ማንንም ከህግ በላይ የለ የህጉ ተገዥ ነህ ማንናና ነው አንተ ገና ለገና ሴቶች ኮሜንት ላይ አደነቁኝ ብለህ ህግ ምጥሰው ሳቄን ይወዱታል ብለህ በደንብ መቀጣት ይገባል እኛ ይኸው ተሸላሚ ፍለጋ ወተን አቤል ግን ትራፊክ ፍለጋ አስመሰለው ያ እጭት አያት እጭት እንዴ ነው እሺ ታፋሽ ነው እየቀጡ ነው እኔ ደግሞ የጠፍታብኝ ነው ይሄ እንገበ እሺ ፍለርት ይላል ፍለርት ይላል አቤላ ትራፊክ ምን ላርግ አትጥፊያን ባል ያ ትፍርክ አሰጣት ማንኛው ይቀጥ አሁን ትራፊኮቹ በትንሽ ቅጣት አልፈዋል ግን ከዚህ በኋላ ይሄ የሞገደኛ አሽከርካሪ ባህሪን ትተዋል እሺ ቀድም ነግሬያቸዋለሁ ይሄን ማስክ ምትፈልጉ ከሆነ ዲኤም ማድረግ እንደምችሉ እሺ ያስታውስካችሁ ያው ለማስታወስ ያክል ሁላችንም መልካም እንሁን ካለን እናካፍል ባይኖረን እንኳን መልካም መልካም እናስብ ለማለት ነው የዛሬው ቪዲዮ ይሄን ይመስል ነበር ሁላችሁንም ወዳችኋለሁ ይመቻችሁ ፒስ ቆይ ከሜዲያ በፊት አንድ ነገር ማስተላለፍ ፈልጋለሁ የአቤል ቻናል ላይ Q&A ለቋል እሱን ሄዳችሁ ዩት ዲስክሪፕሽን ላይ አስቀምጥላችኋለሁ የጠየቃችሁ ጥያቄዎች ሲንግል ነህ ወይ ፈገግታ ያምራል ኪሎ ስንት ነው ገርል ፍሬንድ አለ ወይ ምናም ይሉ ጥያቄዎችን ተጠይቋል የሱ ቻናል ላይ ሄዳችሁ ማየት ትችላላችሁ ሊንኩ የኔ ዲስክሪፕሽን ላይ አለ ሁላችሁን መወዳችኋለሁ ይመቻችሁ ቻው ፒስ ቻው ነው ያልከው እኔ እኮ በኔ ቻናል ነው ቻው የምትሉ ፒስ